እንደምን አደረራችሁ? እግዚአብሔርን በጣም አርጌ አመሰግናለሁ ለሌላ አድል ደሞ ስለሰጠን እንድንገናኝ። ይሄ እንግዲህ እግዚአብሔር ራሱ የሰጠን የሳምንት መጨረሻ ቀናት ናቸው። ከአርብ ዕለት ጀምሮ ዛሬ ትላንትና የጀመርነውን ሐሳብ ለማጠናቀቅና አብረን ለመጸለይ ሸክምም ለመጋራት ነው በፊታቸው የቆምኩት። ወደዚህ ስመጣ ሁሉ ጊዜ ደስ ይለኛል። እግዚአብሔርን በጣም አርጌ አመሰግናለሁ። ክብር ለእግዚአብሔር ይሁን። ለቃሉ ንባብ እንደገና ያው አስቆማቸዋለሁ። እኔ ሁሉ ጊዜ ስለማስቆም ግን መጀመሪያ ፈልገን እንድናገኘው ትላንትና ከኤፌሶን ምዕራፍ 2 ላይ ነበረ የተመለከትነው ብዙ ነገር። ዛሬ ምዕራፍ 3 ላይ እንሄድና የኤፌሶን መልእክት ምዕራፍ 3 ላይ ሄደን ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያሉትን ነው የምናነበው ዛሬ። ኤፌሶን ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ያለውን እናነባለን። ስታገኙት እንቆምና ለቃሉ ክብር ጸልየን አንብበን ጸልየን እንቀመጣለን ማለት ነው። እንደዚህ ይላል። ስለዚህም ብሎ የሚጀምረው ባይዘው ትላንትና ማታ የነበራቸውዎች በጣም ይያዝላችኋል። ስለዚህም ብሎ የሚጀምረው ከትላንትናው የሚመጣ ኢምፕሊኬሽን ስለሆነ ነው። ስለዚህም አህዛብ ስለሆናችሁ ስለናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አህዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ ለሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ያለ ይቀጥላል። እንጸልይ። እግዚአብሔር እንዲያስተምረን ጌታ እግዚአብሔር ሆይ ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። እውነትህን አብራልን ጌታ ሆይ። እኛ በአእምሯችን ልንደርስበት አንችልም ያንተን እውነት። እግዚአብሔር አምላካችን ሆይ እውነትን የሚያበራው መንፈስ እንዲያበራልን እንድታሳየን መንገዳችንን እንድታቀና እንጸልያለን። ጌታ ሆይ የራሳችንን አስተያየት አምነን ከመኖር ጠብቀን እባክህ ጌታ ሆይ። የሰው አስተያየትም ጌታ ሆይ ተሸክመን ከመኖር ጠብቀን ጌታ ሆይ። አንተ የምትለውን ሆኖ ማለፍ ይሁንልን። አንተ ናችሁ ያልከንን አንተ ሁኑ ያልከንን እሱን ኖሮ ማለፍ ይሁንልን ጌታ እግዚአብሔር ሆይ። እኔ በፊትህ የቆምኩት መጠቀሚያህ ለመሆን ነው። በውስጤ አልፈ እንድትናገር ራሴን እሰጣለሁ። ቅዱሱን ቃልህን አንተ እንድትፈታልን እንድታብራራልን እንድትናገረን እንጸልያለን። ስለ ቤተ ክርስቲያንህ እናመሰግናለን። እዚህ ስለ ተሰባሰበው ህዝብህ እናመሰግናለን። ደግሞ እግዚአብሔር አምላክ ሆይ በመካከላችን ስላለህ ቅዱስ ቤተ መቅደስ ስላረከን ክብር ላንተ ይሁን። ጊዜያችን ላንተ አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ ስም አሜን አሜን አሜን። ትላንትና ምሽት ያየነውን ትንሽ ባጭሩ ሳምራይዝ ማድረግ ይኖርብናል። ምናልባት ዛሬ ሰንበት ስለሆነ የመጣችሁ ሰዎች ስለማትጠፉ ማለት ነው። ትላንትና የጀመርነው ሐሳብ አካሉን ስለመረዳት ነው። ቤተ ክርስቲያንን ስለመረዳት understanding the body you know አካል እንኳን የክርስቶስን አካል አንዳንድ ጊዜ የራሳችንን አካል እንኳን ሳይንስ ሲነግረን ነው በጣም የምንገረመው። አይገርማችሁም? አንዳንድ ጊዜ ሳይንስ ሲነግር እንደዚህ ነው እንዴ የኔ አካል ምናምን ብላችሁ ተገርማችሁ አታውቁም? ካልተገረማችሁ እዩ አንዳንድ ቪዲዮ you know አእምሯችን እዚህ ውስጥ ያለው አንጎል ምን እንደሚመስል ሲነግሩን ማለት ነው እንጂ በጣም ያስገርማል። you know ውስጣችን ምን እንደሚመስል ደም አዘዋወር ልባችን ስለ ልብ እኔ ያው በጣም ማወቅ ጀመርኩ አሁን ከዘንድሮ ስለ ልባችን ምን እንደሚመስል ዘ ኮምፕሌክሲቲ በጣም እንገረማለን። ባወቅን ቁጥር በጣም እንገረማለን። አፕሪሼት አድርገንም እንይዘዋለን። ምንም ካልመሰላችሁ ዝም ብለን ነው የምንይዘው፣ ግን ባወቅን ቁጥር አፕሪሼት አድርገን አድንቀን እንይዘዋለን። በጣም ብዙ ጊዜ የክርስቶስን አካልም አንረዳም፣ አናውቅም። በጣም ብዙ ጊዜ ይመስለናል ቸርችን የምናውቅ ይመስለናል፣ አገልግሎትን የምናውቅ ይመስለናል። ዊ ዶንት መስማት በጣም ጥሩ ነው። ይሄንን እግዚአብሔር እንዴት ነው የሚያያት ቤተ ክርስቲያንን? ክርስቶስ እንዴት ነው የሚያያት አካሉን? እሱ ነው አንደርስታንድ ለማድረግ እየሞከርን ያለ ነው። ትላንት እግዚአብሔር በክርስቶስ የሰራውን ነው ያየ ነው።
ቀልድ አይደለም ቸርች ሊስን ማይ ፍሬንድ ቀልድ አይደለም ቸርች ደም ተከፍሎበት በስጋው መቆረስ ነው ያረገው ዩ ኖ ቤተክርስቲያን የሰው ማህበር ብትሆን የሰው አስተያየት ይመራት ነበር ቤተክርስቲያን እኮ የሰው ማህበር አይደለች ዋጋ የተከፈለላት ናት እና እግዚአብሔር በክርስቶስ ኢየሱስ የሰራው ነው ያየነው ትላንትና በስጋው መቆረስ ምን አረገ ነው ዩ ኖ የኛ ተስፋ ትላንት የነበራችሁ እንደምታስተውሉት የኛ ተስፋ እግዚአብሔር በክርስቶስ ኢየሱስ የሰራው ነው አንድ አዲሱን ሰው ሲሰራው ይሄን በጣም ብዙ አልሄድንበትም አዲሱን ሰው ሲሰራው አዲሱን ማንነታችን ሲሰራው ዳግም ልደት በጣም አስገራሚ ነው ዳግም ልደትን የሰጠን አሰራሩ ጥበቡ በጣም አስገራሚ ነው ሶ እግዚአብሔር በክርስቶስ መረጠን ኃጢአታችንን ይቅር አለ በመስቀል ላይ ሞተልን አዳነን አዲስ ህይወትን ሰጠን አስገራሚ ነው ርስትን ተቀበልን የርስታችን መያዣ ቀብድ የሆነውን መንፈስ ሰጠን ኢፍ ዩ ሪሜምበር ማለት ያልነበራችሁ ነው የምትመስሉት ኢትስ ኦኬ ዩ ኖ ዘን ትናንትና ግን ያየ ነው እግዚአብሔር ደግሞ በክርስቶስ የሰራው ስራ ግን አዲስ ማህበረሰብ በመፍጠር እችን ምንም መርሳት የለባቸው የመጀመሪያው ቢጠፋ ይሄኛው ሊጠፋ አይገባም አዲስ ማህበረሰብ በድንቅ ሁኔታ ሰርቷል ምን አርጎ የማይገናኙትን አገናኝቶ መንግስት ያላገናኘውን ሮማ ያላገናኘችውን ፓክስ ሮማና የሮም ሰላም እያለች ልታገናኘው አልቻ አብረው የማይቀመጡትን አብሮ አስቀመጠ ምን አይነት ጀግና ነው ጌታ ኢየሱስ በጣም የሚያስገርም ስለዚህ ሶሳይቲ በጣም የተከፋፈለ ነበር አይሁድና አህዛብን አይተናል አይሁድና አህዛብን ወስዶ እግዚአብሔር ዋጋ ከፍሎ ከሱ ጋር ተጣልተን ነበር እርስ በእርስም ተጣልተን ነበር አልሰማችሁ እንደሆነ በነገራችን ላይ አንዱ በአንዱ ላይ የተመሰረተ ነው ሰው ከእግዚአብሔር ጋር ከተጣላ ከሰው ጋር በሰላም አይኖርም ዝም ብላችሁ በቀንተራ ዝም ብቻ ካርጉ ምንጩ ከእግዚአብሔር ጋር በሰላም አለመኖር ነው ለመጀመሪያ ጊዜ ባልና ሚስት የተጨቃጨቁት አንዲት የምታምር ጋርደን ውስጥ ከእግዚአብሔር ጋር የተጣሉ ቀን ነው አዳምና ሔዋን ስለመጣላታቸው ቅዱስ መጽሐፍ እንዴት አድርገው በምን ይጣላሉ አንበሽብሾ ምን የመሰለ ገነት ውስጥ አስቀምጧቸው ስም እያወጣላት እቺ እኮ የራሴ ስጋ ናት ሲል ነው የምታዩት እንደ ሁለት እንኳን አላየ እቺ እኮ ከአጥንቴ የወጣች የራሴ ስጋ ሚል የነበረው ሰውዬ ባንዴ ተገልብጦ እቺ የሰጠኝ ሴትዮ ምናምን ማለት ጀመርማል ኦ ማይ ጉድነስ ዋት ሃፐንድ ወደ ላይ ነዋ ሰው ወደ ላይ ከተጣላ ወደ ጎን ይጣላል ትልቁ ችግራችን ወደ ላይ ነው ሰው አዳም ከወደቀ በኋላ በኃጢአት እግዚአብሔር የተቆጣው ሆነ በጣም እኮ የሰው ልጅ አምላክ የተቆጣው ሆኖ መኖር እንዴት ኮ ኢትስ ቨሪ ሾኪንግ ሮሜ ምዕራፍ 1 ስታነቡ ዊ አር አንደር ሂዝ ሮፍ በቁጣው ስር ነው ያለው ለምን ቅዱስ ነው እግዚአብሔር ቅዱስ ነው ከኃጢአት ጋር ሊኖር አይችልም ሶ የእግዚአብሔር ቁጣ ነበር እና እግዚአብሔር የሚያስገርም ነው ምን አረገ ይላል ክርስቶስ መጣና በመስቀል ሞቱ ላይ ጠብን ጥልን ገደለው ይላል ዩ ኖ ዲያብሎስ ኢየሱስን ገደልኩት ይላል ኢየሱስ ጠብን ገደልኩት ይላል ምን አርጎ ከእግዚአብሔር ጋር ተጣልተን ነበረ የእግዚአብሔርን ቁጣ ለኛ ተሸከመልን አስታረቀን ሰው ከእግዚአብሔር ጋር የታረቀ ሆነ ዩ ኖ ጥልን በመስቀሉ ላይ ገደለው በስጋው መቆረስ ትላንትና ያየነው ማለት ነው እኔ ብቻ እየተናገርኩ ነው በኋላ እናገራችኋለሁ በስጋው መቆረስ የጥሉን ግድግዳ አፈረሰው በቤተ መቅደስ የነበረውን አህዛብ እንዳይገቡ ይከለክል የነበረውን ከዚህ ማለፍ አትችልም ይል የነበረውን ያንን የጥል ግድግዳ ወደ እግዚአብሔር እንድንገባ የቅድስተ ቅዱሳን መጋረጃውን አፈረሰው ይሄ በጣም እኮ ኢየሱስ የሞተ ቀን በቀራኒው አደባባይ ሲሰቀል ስጋው ሲቆረስ ልብ ብላችሁ እንደሆነ ቅዱስ ማቴዎስ እንደሚነግረን የሆነ የመሬት መሰንጠቅ እኮ ነበረ መሬት ተንቀጠቀጠች ክርስቶስ ሲሞት ተፈጸመ ብሎ ህይወቱን ሲሰጥ መሬት ተንቀጠቀጠች እንደ ያ የመሬት መናወጥ ታርጌትድ ነበር አቅጣጫ ነበረው ቀጥ ብሎ ታርጌትድ የሆነ የመሬት መሰንጠቅ ሄዶ መቅደሱን ነው የመጣው አልሰማችሁ እንደሆነ ዘ ጉድ ኒውስ መቅደስ ተመታ ብለን መገረማችን አስገርማችሁ እንደሆነ በጣም ያስገርማል ሄዶ ከቀራኒው አደባባይ የሄደ መሰንጠቅ የቤተ መቅደሱን መጋረጃ ከላይ እስከታች አንድ ሳያተርፍ ከላይ እስከታች የቤተ መቅደስ መጋረጃ ተቀደደ ማለት አፈረሰው እግዚአብሔር የተባረከ ይሁን አይ በልበብ እናንተ ሰዎች ብላችሁ መቅደስ ፈረሰ ብላችሁ ታጨበጭባላችሁ ብላችሁ እንደሆነ ይሄ ያላስጨበጨበ ምን ያስጨበጭባል ለምን ከልካይ ነበረ አልሰማችሁ እንደሆነ ቅድስተ ቅዱሳን የሚባል ስፍራ ነበረው ቅዱሱ ቤተ መቅደስ ቅድስተ ቅዱሳን አለው ዘን መቅደስ አለው ግን ደግሞ የውጭ አደባባይ አለው በምንም አይነት ሰው ቅድስተ ቅዱሳን አይገባም ነበር
የእግዚአብሔር ማደሪያ ነበረች። ዘፍጥረት 2 ናት እሷ፣ የእግዚአብሔር ገነት ናት እሷ፣ የታቦቱ ማደሪያ ናት እሷ። ማንንም አይገባም። በአመት አንድ ጊዜ ሊቀ ካህናቱ የራሱን ኃጢአት ተናዞ በፍርሃትና በመንቀጥቀጥ ህዝብን ወክሎ ብቅ ብሎ ይመለስ ነበር እንጂ ያቺ አይገባባትም። ኃጢአት መነሳት አለባት ሰው እንዲገባባት። ማንም ሊገባባት አይችልም። ሰው ገብቶ አባ አባት ብሎ እግዚአብሔር ጋር መድረስ አይችልም ነበር። ከልካይ ነበረ። መጋረጃው የኃጢአታችን ምልክት ነበረ። መጋረጃው ግድግዳው የኃጢአታችን ምልክት ነበረ። ኢየሱስ ሲሞት ምን ሆነ? ያንን የቤተ መቅደስ መጋረጃ አፈራረሰው። ምን ማለት ነው? አሁን መግባት ይቻላል። አሁን አባ አባት ማለት ይቻላል። አሁን እግዚአብሔርን ማናገር ይቻላል። ዊ ዶንት ኒድ መጋረጃ። መጋረጃውን በትኖ ጥሎታል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታረቀ። ናው ዊ ካን ኢንተር፣ ወደ መቅደሱ ልንገባ ልናገኘው እግዚአብሔርን እንችላለን። ሶ እግዚአብሔር ስለታረቀን ዴን ዋት ሃፕንድ፣ እርስ በርስ አስታረቀን ይላል ጳውሎስ። አህዛብንና አይሁድን፣ የተገረዙና ያልተገረዙትን በመስቀል ላይ ሞቱ፣ አስታረቃቸው። ና ሶስት ያረገን ነገሮች እኔ እንዳልጀምረው ብዬ እኮ ነው። ክርስቶስ ሞቶ የክርስቶስን ሞት አምነን ዳግም ስንወለድ ምን አረገን አለን? ትላንትና በጮክ ብላችሁ ነዋ አልነበራችሁ? ምን አረገን አለን? ከቅዱሳን ጋር ባላገሮች። ባላገርን ራሱ ትላንት ነፃ አውጥተነዋል። ፋራ ማለት አይደለም። ባላገሮች ሲቲዝንስ፣ ቅዱሳን የሚል አዲስ ዜግነት ፈጥሮ አይሁድ የሚል አይደለም፣ አህዛብ የሚል አይደለም፣ ግሪክ የሚል አይደለም፣ ኢትዮጵያ የሚልም አይደለም፣ አም ሶሪ አሜሪካም የሚል አይደለም። የምን ሀገር ዜጋ ነው ያደረገን እግዚአብሔር? የኢትዮጵያ ነው? የአሜሪካ ነው? የኤርትራ ነው? የግሪክ ነው? የገላትያ ነው? የእንትና ነው? አይ ምን ፈጠረ? ቅዱሳን የሚል የቅዱሳን ጉባኤ የሚል ቅዱሳን የሚል አዲስ ሲቲዝንሺፕ ፈጠረና እዛ ሲቲዝንሺፕ ውስጥ እናንተ እንግዶች አይደላችሁም፣ መጻተኞችም አይደላችሁም፣ ወራሾች ባላገሮች ሲቲዝንስ አድርጓችኋል። እግዚአብሔር የተመሰገነ ይሁን። የአንድ ሀገር ዜጎች ይሄ ያው ትላንት በአሜሪካ ዴሞንስትሬት ስላደረግ ነው። እንግዳ ማለት እንደ እኔ ደርሶ ሂያጅ ማለት ነው። ደርሶ ሂያጅ የለም በእግዚአብሔር ቤት ውስጥ በምንም አይነት። አንድ ሰው ጌታ ኢየሱስን ከተቀበለ ዳግም ከተወለደ እንዳትንቁ አደራችሁን። ደርሶ ሂያጅ የለውም እግዚአብሔር። ኢኳሊ በቃ አካሉ ሌላ ነገር ሊመስል ይችላል። ፊዚካሊ ስታየው የማይመጥን ሊሆን ይችላል። አጠገባችን የማይቀመጥ የሚመስል ሊሆን ይችላል። እንዳትንቀው አደራህን፣ ተጠንቀቅ። አብሮ ዜጋ ነው፣ የአንድ ሀገር ዜጋ። ሲኤስ ልዊስ የተባለ አንድ ጸሐፊና ፊሎሶፈር የነበረ ኤቲስት የነበረ በኋላ ጌታን አግኝቶ፣ አንዳንዶቻችሁ ምናልባት መጽሐፍቱን አንብባችሁ ሊሆን ይችላል። እንግሊዛዊ ሜር ክርስቲያኒቲ ምናምን የሚለው የጻፈው ማለት ነው። እሱ ምን ይላል? ምንም በምንም አይነት ጌታን ተቀብሎ ያመነ አንድ ክርስቲያን ስታይ ፈጽሞ የመናቅ ነገር ሀሳብ ላይ እንዳይመጣ ይላል። በፈጽሞ ለምን መሰለ ይላል። አሁን እንደዚህ ሆኖ የምታየው ሰውዬ ተሰርቶ ሲያልቅና በሰማይ ስታየው አምላክ ነህ እንዴ ልስገድል ብለህ እስኪያጠራጥርህ ድረስ የከበረ ይሆናል ይላል። እስኪያጠራጥርህ ድረስ እግዚአብሔር ያከበረውን ከመናቅ እግዚአብሔር ይጠብቃችሁ። መጻት እግዚአብሔር እንግዳ የለውም በቤቱ። ሁላችን ዜጎች እንድንሆን ነው የጠራን። እንግዶች አይደለንም፣ መጻተኞችም አይደለንም። የሥራ ፈቃድ ተሰጥቶን ምንኖር ሰዎችም አይደለንም። ምንድን ነን ታዲያ? ኢኳሊ ሲቲዝንስ። አሕዛብንም ይህ እኮ ለአይሁዳውያን እኮ ይቺ እኮ መርዝ እኮ ነው እያጠጣችሁ ያለው። እኛንን የእግዚአብሔር ብለው ነው የሚያስቡት። እኛንን ሌላ ውሩቅ ነው። እኛንን የእግዚአብሔር ፖሊስ ኖ ሁላችሁን አንድ ላይ ክርስቶስ በመስቀል ከመሞቱ የተነሳ ሁላችሁን ዜጎች አድርጓቸዋል በእግዚአብሔር መንግስት ውስጥ። ሶ ወር ሲቲዝንስ፣ ባላገሮች፣ ሌላስ? እኔ ፓስተር እንደሾም ብቻ ነው የምሰማው። አይገርም። ምን አረገን? እስቲ ቤተሰብ በሉ። አይገርምም? ሂሜዳ ሰፋ ማለት ባላገሮችና የእግዚአብሔር ቤተሰቦች አድርጓቸዋል ይላል። ፋሚሊ እናት፣ አባት፣ እህት፣ ወንድም አለቀ። በቃ ተወለድና እንዴ የስጋው መወለድ እንኳን ወንድምና እህት አድርጓል። ባዮሎጂው እንዴ እሱ እኮ ይነዝራል። አሁን ወንድሞቻችሁንና እህቶቻችሁን በስጋ ስታስቧቸው እኮ ያረጋል። እሱ እኮ የስጋ ነው። አሪፍ ነው፣
አክብሩት ደስ ይላል የሥጋ ዘመዶች ነው የሚላቸው ጳውሎስ በሥጋ ዘመዶች ስለሆነ he made it specific በሥጋ ዘመዶች ሌላ ዘመዶች ስላሉት ማለት ነው ስላይሁድ ሲናገር አሁን ሮሜ ምዕራፍ 9 ላይ በሥጋ ዘመዶች ስለሆነ ነው የሚላው it's like አለው የሥጋ ነው it's fine ሰው ዳግም ሲወለድ ዳግም ልደት is a mystery ዳግም ስንወለድ ግን እግዚአብሔር በቤቱ ከተወለዱት ጋር ወንድሞችና እህቶች አረገ ይሄን ትላንት ብዙ ስለጮኩ ምንም መጮህ የለብኝም and ሌላ ምን አረገን ምን አረገን ባላገሮች አረገን ቤተሰብ አረገን እኮ በሏ የእግዚአብሔር ማደሪያ ምን ቅዱስ ቤተ መቅደስ አረገ ቅዱስ ቤተ መቅደስ አረጋችሁ ለእግዚአብሔር ማደሪያ ተሆኑ ዘንድ he made us a holy temple በጣም ቆም ይገርም ነው እግዚአብሔር የሚያድርባት ጉባኤ ቸርችን እንዳታቀሉ የፈለገ ድካም ቢኖርባት ራይ ላይ እንዳየ ነው ማለት ነው ራይ ምዕራፍ 2 ምዕራፍ 3 እንዳየ የፈለገ ድካም ቢኖርባት ምንድናት ቤተ ክርስቲያን የቅዱሳን የተባሉ የእግዚአብሔር ዜጎች የተሰባሰቡባት ሲቲዝንስ ያሉባት ምንድናት ቤተ ክርስቲያን ወንድሞችና እህቶች ቤተሰብ ያለባት ምንድናት ቤተ ክርስቲያን የእግዚአብሔር ማደሪያ የሆነች ቤተ መቅደስ ይሄ እንግዲህ አሁን ዛሬ ለዛሬው ትንሽ ለመንደርደር ይሄ ምንም ማናዋጣበትና ኢየሱስ ክርስቶስ ያረገው ነው ተቀብሎ መኖር ወይም አለመኖር ነው ምርጫችሁ እንጂ ሆኗል እስቲ ቤተሰብ ለመሆን እንጣጣር ለምን is done it ሁኑ እንጂ ለመሆን አንጣጣር የሆነውን ለመኖር ነው እስቲ ቤተ መቅደስ ለመሆን አንዴ ተነስተን ወአረ አንዴ ተነስተዋል እሱ አንዴ ከዙፋኑ ላይ ተነስቶ ቤተ መቅደስ አርጎና እስቲ ዜጎች ለመሆን ይሄ በክርስቶስ ኢየሱስ እግዚአብሔር ያረገው ነው ናው ዛሬ ወንድሞችና እህቶች የመጨረሻ ቀንም ስለሆነ የመጨረሻ ቀን ማለት ለሆነ ኮንፈረንስ ነው ግን ትንሽ ቁጣችሁ እስኪ ወርድ ድረስ ወደ ኢትዮጵያ ስለመሄድ I really want us seriously in the nostro. ይሄንን ሪያሊቲ እንዴት እንኖር ነው? ነን ብለን እንድንወጣ አይደለም እግዚአብሔር አሳ። How do we live it out? እግዚአብሔር በክርስቶስ ያረገው በህይወታችን ሊገለጥ የሚችል ነው by the way. እግዚአብሔር በክርስቶስ ያረገውን መጽሐፍ ቅዱስ ላይ ምናነበው ብቻ ሳይሆን it has to manifest ራሱን በህይወታችን በጣም ብዙ ሰው እግዚአብሔር ማርጎታል በህይወቴ ሰው አልተረዳኝም እንጂ እግዚአብሔር አርጎታል ማንንም አልተረዳኝም ከጌታዬ ጋር ነው እሱ ብቻ ነው የሚረዳኝ ይላሉ እንዴት ሆኖ እግዚአብሔር ያረጋው እኛም ምንረዳው ነው በጣም ሰው ስላላወቀ ነው እንጂ ስላልተገለጠ ነው እንጂ እኔ እኮ ውስጤ የፍቅር ሰው ነው የሚሉ ሰዎች አሉ ፍቅር ውስጥ ካለ እንዴት አይፈነዳም I don't understand it ውስጤ እኮ አለ ይላሉ የት አለ ውስጥ ያለ ይወጣል if you believe this reality በህይወታችሁ ሆኖ እንደሆነ ስንቶቻችሁ የእውነት ስትዝን ሆኛለሁ በእግዚአብሔር መንግስት ላላችሁ አንሷ ይሄ ማለት ነው ይሄ ከሆነ ማለት ነው ዛሬ ስንቶቻችሁ ዳግም ተወልጄ እግዚአብሔር ቤተሰብ ሆኛለሁ ስላላችሁ ይሄ ከሆነ ማለት ነው ይሄማ ፕራክቲካል ነው ወሬው ስንቶቻችሁ የእግዚአብሔር ቤተ መቅደስ ማደሪያ ሆኛለሁ ምትሉስ ይሄ ከሆነ then የእግዚአብሔር አሳብ ምንድነው እንዴት እንድንገልጠው ነው እግዚአብሔር የሚፈልገው ነኝን ሃይላይት ለማድረግ ነው በጣም ብዙ ያን ያህል የተራቀቀ ትርጓሜ አይጠይቁም ዝም ብሎ ቃሎችን አሳያችሁና ዘን ትንሽ ለመተንተን ሞክራሉ መጽሐፍ ቅዱሳችሁን ተመልከቱ ኤፌሶን ምዕራፍ 2 ሲያልቅ የጀመረች አንዲት ቃል አለች አንዲት ፍሬዝ አለች እሷን ነው በቃ ዛሬ የበቃ የሰንበት መልእክታችን ማለት ነው እሷን ነው ምናየው ልብ በሉ ተመልከቱ ለምሳሌ ምዕራፍ 2 ባይብላችሁ አጠገባችሁ ካለ ቁጥር 22 በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይለና በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል ሶ ሃይላይት ማረከቻላችሁ ባይብላችሁ ላይ አብራችሁ በርስቲ አብራችሁ ጁ ተሰራላችሁ ዘን ተከታሉኝ ዝም ብላችሁ እንዴት ተደጋጋሚ ቃል እንደሆነች ወለታችሁ ረድ በሉ ስለዚህ አሳብ ስለሆናችሁ ስለናንተ በክርስቶስ ኢየሱስ ስር የሆንኩኔ ሚስጥር ተገልጦልኛል ይላል ትንሽ ኮሜንት አረጋለሁ እዚህ ላይ
ይህንም ስታነቡ ቁጥር አራት ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም ተመልከቱ እንደገና አሕዛብ አብረው እንዲወርሱ አብራችሁ ዘን አብረው ዝም ብሎ ማንበብ ብቻ ነው መጽሐፍ ቅዱስ ምንም ኤክስፐርት እኮ አይደለንም በጣም ሎክ አብረው እንዲወርሱ ባንድ አካልም አብረው እንዲሆኑ መጣችላችሁ አብረው አብራችሁ አብረው አብረው በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ይገርም ነው። ለቅዱሳን ሐዋርያትና ለነቢያቱ በመንፈስ አሁን እንደተገለጠ ለሌሎች ትውልዶችን ለሰው ልጆች አልተገለጠም ይላል። አብረው እንዲሆኑ አብረው እንዲወርሱ አብረው እንዲካፈሉ አብረው እንዲሰሩ ምንድነው የእግዚአብሔር ሐሳብ? በቃ አሁን እኛ እናውጀው እኛኮ ቤተሰብ ሆነናል እኛኮ መቅደስ ሆነናል እኛኮ በክርስቶስ ኢየሱስ ያንድ አገር ዜጎች ሆነናል እሚለውን እናውጀው yes how do we proclaim it አብረው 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 እንዲሆኑ አብረው እንዲሰሩ አብረው እንዲካፈሉ አብረው እንዲወርሱ እችን ትንሽ ለማየት እንሞክራለን ለማያዝ እንዲመቸን ግሩፕ ግሩፕ ለማድረግ ሞክራለሁ ግን መጀመሪያ ወደ አብረው ከመሄዳችን በፊት ይሄ እኔ ኤፌሶን ሳነብ በጣም ልቤን የሚነካኝ ኮንሴፕት ነው። ጳውሎስ ኤፌሶን ምዕራፍ 3ን ሲጀምር ይሄ የኔና የናንተ አንድ ላይ መሆን ለትውልዶች ሁሉ ተሰውሮ ኖሮ አሁን የተገለጠ ነው ይላል። እኛኩ ምንም አይመስለንም ታውቃለህ? ይሄ ሚስጥር እኔ በመገለጥ ነው የደረስኩበት ይላል። ላንብብላችሁ ካላመናችሁ አሕዛብ ስለሆናችሁ ስለናንተ ክርስቶስ ኢየሱስ ሪሆንኩ ነው ጳውሎስ ለእግዚአብሔር እንበረከካለሁ ለናንተ ስለተሰጠኝ ስለእግዚአብሔር ጸጋ መጋቢነት በርግጥ ሰምታችኋልና አስቀድሜ ባጭሩ እንደጻፍኩ ይህንን ምስጢር ተምሬ የደረስኩበት ነው አይደል? ይሄንን ምስጢር በመገለጥ ነው ያስታወቀኝ። ይሄንን በጣም የሚገርም ነው። ይሄንን ምስጢር በመገለጥ አስታወቀኝ ብቻ ሳይሆን ፓራግራፉ ሲያልቅ አንቀጹ ሲያልቅ ይሄ ያዛብና የአይሁድ አብሮ መውረስ አሁን ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ይሄ ተሰውሮ የነበረ ነው የተገለጠው። በሌሎች ትውልዶች ተገልጦ አያውቅም ይላል። እንደዚህ አይነት አገላለጽ አንዴ ሲጠቀም አይቻለው ምዕራፍ 1 ላይ ጳውሎስ ሁለተኛ ጊዜው ነው አንዴም ተጠቅሟል። ይሄ ሚስጥር እግዚአብሔር ሚስጥር ገልጦልናል ይላል። ትዚላችሁ እንደሆነ ምዕራፍ 1 ቁጥር 10 ላይ እግዚአብሔር ሚስጥር ገልጦልናል የፈቃዱን ሚስጥር አስተውቆናል ይላል። የፈቃዱን ሚስጥር አስተውቆናልና ይሄም ሚስጥር ምንድነው አሁን ለኛ የተገለጠው ይላል። የእግዚአብሔር ሐሳብ በዘመን ፍጻሜ ይደረግ ዘንድ ያለውን የእግዚአብሔርን ሐሳብ አውቀናል ይልና እሱም በሰማይና በምድር ያለው በሙሉ በክርስቶስ ለመጠቅለል ነው የእግዚአብሔር ሐሳብ ይላል። ይሄ ሚስጥር ነው። እና እግዚአብሔር ፊውቸሩን ገልጦልናል ይላል። እግዚአብሔር አስተውቆናል ይላል። ምን ያረጋል? በክርስቶስ ኢየሱስ ሁሉን ይጠቀልላል በዘመን ፍጻሜ። ልክ እንደዚያው አሁን ሌላ ሚስጥር እግዚአብሔር ገልጦልናል ይላል። ተገልጦ የማያውቅ ሌላ ሚስጥር ተገልጧል። ምን አይነት? አብሮ የመሆን ሚስጥር። This is amazing revelation ነው። ምናራክሰው አይደለም። ተሰውሮ የነበረ አሁን የተገለጠ is ልዩ ልዩ ሰዎች ልዩ ልዩ ዘር ልዩ ልዩ ነገድ ልዩ ልዩ አገር ልዩ ልዩ ሃይማኖት የነበራቸውን ሰዎች በክርስቶስ ኢየሱስ በሰራው በመስቀል ስራ ሰርቶ አንድ ላይ ማስቀመጡ ተሰውሮ የኖረና የተገለጠ ለትውልዶች ተሰውሮ የነበረ እግዚአብሔር በክርስቶስ ኢየሱስ ለኛ የገለጠው ነው። ክብር ለእግዚአብሔር ይሁን። ምን እንድንሆን? How do we manifest that? አንድ ሶስት ነገሮችን ላነሳላችሁ ሞክራለሁ። ሰብሰብ ባርጌ አብረውን የእግዚአብሔር ሐሳብ ምንድነው? በመጽሐፉ ኦርደር ከመማረገው የራሴን ኦርደር ልስጣችሁና በሱ ኦርደር ለማየት እንሞክራለን። የእግዚአብሔር ሐሳብ ምንድነው? ዳግም ለተወለድን ሰዎች ያንድ አገር ዜጎች ለሆነን የእግዚአብሔር ሐሳብ ምንድነው? ቤተ መቅደስ ለሆነን ሰዎች ቤተሰብ ለሆነን ሰዎች how do we live that out? አንደኛው አብራችሁ ትሆናላችሁ አብራችሁ ትሆናላችሁ አብረው እንዲሆኑ ቁጥር 5 እና 6
አይውሽ ሃይላይት ማድረግ ብትችሉ ቶሎ ለማየት እንድመቻችሁ። በአንድ አካልም አብረው እንዲሆኑ እግዚአብሔር በክርስቶስ የሰራውን ቤተሰብነት እንዴት እንገልጣለን? አብረው እንዲሆኑ አብራችሁ ትሆናላችሁ። አብሮ በመሆን አንድ ሌላስ አብራችሁ ትሆናላችሁ። ሁለተኛው የራሴ ኦርደር ነው ይሄ። አብራችሁ ትሰራላችሁ። አብራችሁ ትሰራላችሁ ከየት አገኘ ነው? ምራፍ 2 ሲያልቅ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አብራችሁ ትሆናላችሁ ደግሞስ አብራችሁ ትሰራላችሁ ደግሞስ መጨረሻ ላይ I want to highlight ምራፍ 3 ቁጥር 5 አብረው እንዲወርሱ ይላል። አብረው እንዲወርሱ አብራችሁ ትወርሳላችሁ። በምንም አይነት ልታስወግዱኝ አትችሉም። በቃ በክርስቶስ ኢየሱስ አንድ ቤተሰብ የሆነች ቸርች ክርስቶስ የሰራውን ሥራ እንዴት ነው ምንኖረው? አሁን አብራችሁ በአንድ አካል ትሆናላችሁ። ወደፊት አብራችሁ ትወርሳላችሁ። በመሐልስ አብራችሁ ትሰራላችሁ። This is a master plan. ምን አርጎናል? አንድ አካል ሶ በአንድ አካል አብራችሁ ትሆናላችሁ። ወደፊት ማሙሻ ካንተ ገላገላለሁ አብራችሁ ትወርሳላችሁ። ለዘላለም ለዘላለም እንደዚህ አፍጥቼ አለው። አንድ ቀን ካንተ መገላገል ነበር አለው። አይገርምም? አንደዛ ምን ነው ብራዘር is going to be there forever. አብራችሁ ትወርሳላችሁ። አይ በመካከር ግን ማሙሻ በጣም ያስቸግራና ምን ይሻላል? አብራችሁ ትሰራላችሁ። What a master plan. አንድ አካል አርጓችኋል። አብራችሁ ትሆናላችሁ። መጨረሻ ላይ አብራችሁ ትወርሳላችሁ። በመካከልም ያነጫነጭ ነገር ካለ አብራችሁ ትሰራላችሁ። That's the church. That's the church. እኔ ይሄን በሸክም ነው የማወራው። በሸክም በጣም ብዙ ክርስቲያን ስለ ቤተ ክርስቲያን እንደ ዓለማዊ ነው የሚያወራው። ዓለማዊ እንደሚረግማት ይረግማታል። ኤቲስቱም ተነስቶ ይረግማል፣ እሱም ተነስቶ ይረግማል። ምን ዋጋ አለ? ቸርች አለ ብለህ ነው? ምን አይደል? አለ አለ። ኢየሱስ አለ እንዴ? የምድር ኩባንያ አይደለችማ። ኩባንያ ነው ፈረሰ የሚባለው። ቤተ ክርስቲያን ኩባንያ አይደለች። ያልነበረች በምትመስልበት ዘመን ነበረች። ታካላችሁ አሁን ቸርች ስትሪ ስታጠኑ ያልነበረች የመሰለችበት የጨለማው ዘመን የሚባል አለ። ዘ ዳርክ ኤጅስ የሚባል አሁን ቀስ ይያሉ ቸርች ሂስቶሪያን ሲያዩ ያን ጊዜ እንኳን እውነተኛዋ ነበረች በመሃል የተሰባሰበች ማንንም አያተም እንጂ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ስለሆነ ቤቱን አይተዋትም፣ ሙሽሪትን አይተዋትም፣ ድካም ይኖርባት ይሆናል ፈጽሞ አይተዋትም። አለች አለች። ሾ አቲቲዩድ አስተካክሉ። በጣም ብዙ ጊዜ በቤተ ክርስቲያን ውስጥ አብረን መሆን ያቃተን አቲቲዩዳችን ተበላሽቷል። ኔጌቲቭ የሚያወሩትን እኛ ማምነናል። በታሪክ ውስጥ የተሰራ ጥፋት ሁሉ ምንጯ ቤተ ክርስቲያን ናት። የተበላሸ ታሪክ ሁሉ ያበላሸችው ቤተ ክርስቲያን ናት። በዓለም ላይ የተደረጉ ማት ነገሮች የተደረገው በቤተ ክርስቲያን ምክንያት ነው። አሁንም የሁሉ ነገር ችግር ቤተ ክርስቲያን ናት። አንዳንድ ነገር ሲፈጠር ቤተ ክርስቲያን ሰበብ፣ የሁሉ ነገር ማሳበቢያ ነው። ምንም ኃላፊነት አትወስድም። ቤተ ክርስቲያን ችግር አልነበረባትም እያልኳችሁ ሳይሆን ወንድሞቼ ናቶቼ፣ ቤተ ክርስቲያን ምንም ብትሆን በክርስቶስ ኢየሱስ እርሱ በመስቀል ላይ በሰራው ሥራ የተሰራች ስለሆነች ችግር ቢኖርባትም ትሰራለች እንጂ አትረገምም። እዚህ ወገኖች፣ እኔ ትናንት እንዳልኳችሁ ነው የራእይ 2ን ደብዳቤ ኢየሱስ መጻፉ በጣም ያስደስተኛል። እኛ ብንጽፍ እንደዚህ አንጽፍም። ምዕራፍ 2ና ምዕራፍ 3 እንደዚህ አንጽፍ። በራድ ወይም ትኩስ ባለመሆን ምክንያት በጣም ተቸግር ያለውና ካፍ ለተፋ ነው እምትለውን በሎዶቂያ ላለው የቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ትላል። እዚ የፐርፌክሽን ጥማት ያለን ይመስላል። ደግሞ እኛም ራሳችን እኮ ፐርፌክት አይደለንም። እኛ ጋር የሌለውን ቸርች ላይ እንጠብቃለን። እንዴን
በጣም በቃ አገልግሎት የተተራመሰው በዚህ ምክንያት ነው። አብረን መስራት ያልቻልነው በዚህ ምክንያት ነው። ኦሬዲ አቲቲዩዳችን ተበላሽቶ አቲቲዩድ ሲበላሽ አፒታይት ይዘጋል። ታውቃላችሁ እናንተ አፒታይት እዚህ ጋር አይደለም ያለው። ቅርታ መሳሳት ላይ አነሳውባችሁ። እኔ እዚህ ጋር ይመስለኝ ነበር ሆዴ ሞላ ብዬ እንደዚህ ነው የምለው። እዚህ እኮ አይደለም፣ እዚህ ነው የሚሞላው። የእውነት አሁን እናመሰግናለን እየነገራችሁን ስለሆነ በሳይንስ እዚህ ውስጥ ነው ሞላ የሚለው፣ እዚህ ውስጥ ነው። እንደውም አንዳንዴ ቁንጣን የሚይዘን አልሰማው ስንል ነው አሉ እንጂ እዚህ ይዘጋል። ይሰይድ በቃ ይላል፣ እዚህ ጋር በቃ ይላል፣ ይሄ በቃ ይላል። ይሄ ታዛዥ ነው፣ እዚህ ጋር ነው አዛዡ። እና አቲቲዩድ አንዳንድ ጊዜ እርቧችሁ ራሱ በጣም እርቧችሁ ለመብላት በጣም ጓጉታችሁ፣ ግን ሰማው አእምሯችሁ ኖ እንትን ቢኖረው እስካለ ይሄ በቃኝ ይላል። ይሄ እኮ ነው ያሰበው፣ ግን ይሄ በቃኝ ይላል። አቲቲዩድ ዲተርሚንስ አፐታይት። አሁን ለምንድን ነው አሁን በጣም ብዙ ሰው ቸርች ማገልገል አፔታይት የለውም? ማገልገል የመምጣት የመገልገል አፔታይት የለውም። ኦንላይን አለልኝ ይላል። ኦንላይን እኮ አብራችሁ ትሆናላችሁ የለውም። ኢንፎርሜሽን ትጠቀጠቃላችሁ ነው ያለው። ዩ አር ኦንላይን ኦንላይን አማራጭ ሲጠፋ ኢንፎርሜሽን ለመስማት ነው እንጂ ዛትስ ኖት ዘ ቸርች። ዘ ማኒፌስቴሽን ኦፍ ዘ ቸርች ኢዝ ዚስ። አብራችሁ ትሆናላችሁ የለውማ። አብራችሁ ትሆናላችሁ የለውማ። አሁን ኦንላይን መልእክት እናስቀምጣለን፣ ኦንላይን እናገለግላለን፣ ኦንላይን ሰርቭ እናደርጋችኋለን። ግን ኦንላይን እንድትቀሩ አይደለም። አብራችሁ አፒታይት የለው ሰው ቸርች ለመምጣት አፒታይት የለው፣ ለማገልገል አፒታይት የለው፣ ሰው ጋር አብሮ ለመኖር አፒታይት የለው። ሲጣላ የእኛ ዘመን ክርስቲያን ሲጣላ አብሮ ለመሆን አፒታይት የለው። ጻድቅ መሆናቸውን የሚገልጹላችሁ የጌታ እራት ባለመውሰድ ነው። ኢትዮጵያ ክርስቲያኖች በጣም የማይገባኝ ነገር የጌታ እራት አልወስድም ስላሉ በጣም መንፈሳዊ የሆኑ ይመስላችሁ። ለምንድነው የጌታ እራት ማቶች ትቻለሁ? ለምን ከንትና ጋር ከምወስድ ንስሐ ገብቶ የጌታ እራት መውሰድ ነው እንጂ ማዕረግ፣ ሰውየውን ስለተጣላሁት አብሬው አልበላም፣ ቤተሰቡ እንዴት ሊሆን ይችላል? የጌታ እራት አልወስድም። ለምን ከንትና ጋር ችግር አለብኝ? እንዴ ችግርን ፈተ ብትወስድ አይሻልም? እሺ የዛሬውን የጌታ እራት እምቢ ብላችሁ አመለጣችሁ። የሚመጣው የጌታ እራት ላይ ምን ልትሆኑ ነው? ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የበጉ ሰርግ እራት ላይ እኮ አንድ ላይ ቁጭ ብለን እኮ የጌታን ዋና ትልቅ እራት እንዲሁም እኮ እቺ የምንወስዳት የዛ ሲምቦል እኮ ናት። አንድ ቀን ትልቅ እራት ላይ ከኢየሱስ ጋር አብረን ቁጭ ብለን እንበላለን እኮ ነው። ያንን የጌታ እራት ምን ትሆናለን? እና እንትና አለ ያ አብረን ቁጭ እንላለን ያ እና አብረን እንበላለን በጌታ ቤት ያ ምን ይሻላል? አሁን አብረ ብላ ትንሹን ትልቁን አብረን እንድንሆን ማለት ነው። የጌታ እራት ባለመውሰድ ማለት ነው። Listen my friends. ወይ ቸርች እንሁን ወይ አንሁን። Stop playing the game. ወይ እንሁን እንኑር ወይ እናቁም። ወይ ጨክነን ስጋችንን በጥርሳችን ነክሰን ከተጣላናቸው ጋር ታርቀን የእግዚአብሔርን ድንኳን አቆመን ኢየሱስ ከመመለሱ በፊት ወይ እኛ ከመሄዳችን በፊት ጌታን አገልግለን እንለፍ። Life is short. ቅድም ያልከው የአላዛር ምስክርነት ይሄ ነው። እኔ እኮ እየሄድኩ መስሎኝ ነበር። የእውነት እንደዚህ ቆም ያገለቃል። ይሄ አሁን ሰሞኑን ራሱ ሳገለግል እየሄድኩ እገረማለሁ። እየሄድኩ እንደሆነ የዛሬ 15 ቀን ሁለተኛው ልጃችን ሃይስኩል ግራጁዌት ስላደረገ የእሱ ግራጁዌሽን ላይ ተገኝቼ እየተካፈልኩ ግራጁዌሽን ሆሊዴይ መርጬ እኔ በቃ ወደ ሌላ ሆሊዴይ እየሄድኩ መስሎኝ ነበር። ሊስን አይ ሀድ ኖርማል ደይ ልክ እንደናንተ እንደ ዛሬው ኖርማል ሐሙስ ቀን ነበር። ጠዋት ስነሳ ኖርማል ሐሙስ ቀን እየሄድኩ ነው በማለት ሊዘጋ ይችላል። ማታ ያ ምስክር ያው በጣም ብዙ ዘመን እንዳለው ለምን እንጫወታለን? ወንድሞች እንዴ ኢትስ ቱ ሾርት። ምን ላርግበት ታዲያ? ጨክነ ነዋ። በቃ ጨክነ ተጎድተ በቃ ተጎድተ ሀምብል ሆነ ታርቀ ይቅር ብለ አብረህ ቆመ እያገለገልክ እግዚአብሔር አምላክን አስከብረን ብንሄድ ይሻላል እንጂ ወደፊት ፊቱን ስናየው ምን ልንል ነው? እኔ እኮ ጌታዬ የማገልገል ፍላጎት ነበረኝ። እሺ በጣም ላገለግል ፈልግ ነበር። እሺ ማሙሻ ነው ምን አረግ እዚያ እንትን ሆኖ ዋት አር ዩ ቶኪንግ አባውት? ምን ትላላችሁ ወገኖች? እሺ በላን፣ ጠጣን፣ መኪና ነዳን፣ ትዳር ያዝን፣ ልጆች ወለድን፣ በቃ ላይፍ ዚስ ኢኖ ላይፍ እንዴ
ከዚህ በላይ ነኝን ሁሉ ነገሮች ተጠቅመን ክርስቶስን አስከብረን ብንሄድ አይሻለን? ሶ እንዴት ማኒፌስት እናድርገው? እነኝን ሶስት አብራችሁን ሃይላይት አድርጌ ለመጨረስ ሞክራለሁ። አንድ፣ አብራችሁ በአንድ አካል ትሆናላችሁ። ያስደናቂ ሚስጥር ነው፣ እንድታስተውሉ ፈልጋለሁ። ቁጥር አምስት አህዛብ አብረው እንዲወርሱ እንመጣበታለን። እስከዚያው ድረስ በአንድ አካል አብረው እንዲሆኑ አንድ አካል አድርጎናል። ሌሎቻችን ዌር ሜምበርስ፣ የአንድ አካል ብልቶች ነን። ይህ እኮ በቃ በጣም ብዙ ስለምናነበው ይሆን ማናስተውለው? አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ ወንዶች ብንሆን፣ ሴቶች ብንሆን፣ አንድ አካል ምንድን ነን እኛ? አንድ አካል። ቸርች ምንድን ናት? ዋን ባዲ። ኢትስ ኮልድ ዘ ባዲ ኦፍ ክራይስት። እያንዳንዱ ኢንዲቪጁዋል አማኞች ምንድን ናቸው? የአካል ብልቶች፣ እጅ፣ እግር፣ አፍንጫ፣ አይን፣ ጆሮ። ይገርም ነው። ሮሜ ምዕራፍ 12 እሱ ነው። አንደኛ ቆሮንቶስ ምዕራፍ 12 እሱ ነው። አንድ አካል and different body parts. One body, different body parts. በቃ ምንም ምርጫ የለንም። አካልን አካል ያሰኘው አንድ ነገር ምንድን ነው? አብሮ ነው። ፈቃድ እንኳን አይወስድም። ከን ኢማጂን አፍንጫችን ፈቃድ እፈልጋለሁ የአመት ፈቃድ ቢል የለውም። የአመት ፈቃድ ኮንሴፕቱም አካል አያውቅም። ሁሌ አብሮ ነው። በግሌ ራሴን ችዬ በግሌ እኖራለሁ ቢል ይሞታል። እጃችን አሁን ትንሽ በቃ ለራሴ ጊዜ እፈልጋለሁ ቢል በቃ በዛው አልጨረሰም። እንደዚህ ነው የገመዳት ቸርች። አብሮ መሆን ነው የእግዚአብሔር ሐሳብ። ወንድሞች በህብረት ቢሆኑ ቢቀመጡ መልካም ነው፣ ያማረ ነው። አብሮ መሆን፣ አንድ ላይ መሰባሰብ፣ እንደ አካል ብልት ረፍት አለመውሰድ። ኤክስኪውዝ ራሱ አት ዘ ባክ ኦፍ አወር ማይንድ ኤክስኪውዝ አለ። ከተመቸኝ አገለግላለሁ። መውጫ በር አላቸው ሰዎች፣ ታውቃለህ? የአካል ብልቶች መውጫ በር የላቸው። እግሬ ካልተመቸኝ አንድ ቀን አይልም። ሲመችም ሳይመችም አንድ ላይ እግዚአብሔር በክርስቶስ ኢየሱስ የሰራው እንዴት እንኖረዋለን? አንድ ላይ በመሆን እንደ አካል ብልቶች አንድ ላይ በመሆን በቃ እኔ በጣም ብዙ ጊዜ ተናግሬያለሁ። ይሄን የዲያብሎስ አንዱ ዲሰፕሽን ከአካል መነጠል ነው። የዲያብሎስ ሽንገላ ከአካል መነጠል ነው። በመነጠል ነው የሚሰራው። መጀመሪያ ነገር ሲጀምር በመነጠል ነው የሚጀምረው። የቸርችን ድካም ያሳያል፣ የአገልጋዮች ድካም ያሳያል፣ የእንትንን ድካም ያሳያል። እና ዴን በመነጠል ነው ኮንፊውዥን የሚጀምረው፣ በመነጠል ነው። ዶንት ከደካማ አካል ብልት ጋር መያያዝ ይሻላል ብቻን ከመሆን። አንድ አካል ነና፣ ዋን ቦዲ ዲፍረንት ፓርትስ። ይህም በጣም ብዙ ጊዜ ተናግሬያለሁ። እኔ አንዳንድ ጊዜ የእንስሳት አንበሳ ምናምን እንዴት እንደሚያድን አይታችሁ እንደሆነ ናሽናል ጂኦግራፊ ምናምን ላይ አደን እኮ ታክቲክ አለው። አደን እኔ የሚመስለኝ አንበሳ ግርማውም ስለሚያስፈራ እስቲ ዛሬ የትኛዋን ፒክ ላርግ ብሎ ብልን አድርጎ የሚበላ ነበር የሚመስለኝ። ኖ ሂ ዳዝንት። ይፈራል። የራሱ የአንበሳ ሌቭል ኦፍ ፍርሃት አለ። ሲሪየስሊ እዩ ከፈለጋችሁ፣ ዴር ኢዝ አ ሌቭል ኦፍ ፍርሃት። አንበሳ ሁሌ ዝም በቃ እንደዚህ እስቲ የትኛዋን ዛሬ ቁርስ ላርግ። ኖ በጣም ሳይንስ አለው፣ አርት አለው። መጀመሪያ የገረመኝ እኔ አደን የሴቶቹ ስራ ነው፣ የሴቶቹ አናብስት፣ የአንበስቲቶቹ ነው። ቨሪ ኢንትረስቲንግ። ሌላ ስራ አለው ሰውየው፣ ቁጭ ብሎ ነው የሚበላው ያመጡለትን። ወይ ደግሞ መሞቱን ሲሰማ እንደ አይ ዶንት ኖ ሃው ዘይ ኮሚኒኬት መጥቶ ይበላል፣ ኢንጆይ እያደረጋል እንጂ ማደን የሴት አናብስት ስራ መሆኑን ቅርብ ጊዜ አወቅኩኝ። አይታችኋቸዋል እንዴት እንደሚያደርጉ እንትና
አንበሳ በጣም ጭምጭም ያሉ እንስሳት ይፈራል። ጭምጭም ብለው እንደ ክራውድ የሚሄዱ ክራውድ ፈሪ ነው በጣም። እና ክራውድ መሃል መጥቶ ጭምጭም ብለው ሲሄዱ ብርግ አያረግም፣ በምንም አይነት አይገባም፣ ይፈራል። ዚብራ ለምሳሌ ከሆነ ዚብራዎቹ ጭምጭም ብለው አንድ ላይ እየሄዱ ከሆነ there is no chance to pick up ዝም ብሎ ነው ቲያትር የሚሰራው። እና ሁለት ሶስት ይሆኑና ብዙ ጊዜ ኮንፊውዝ ያደርጋሉ እንትኑን ክራውዱን ለመበተን። አላማቸው አንዷን መነጠል ነው፣ አንዷን መነጠል። አለመበላት እፈልጋለሁ ካለች ዚብራ stay in the crowd ይሻላል፣ እዚህ አብሮ መሆን ይሻላል። አብራችሁ ትሆናላችሁ፣ አብረሁን። በጣም ሞቀኛ ግዴለህም፣ ከሙቀት የባሰ ነገር አለ። stay there አይ ፊት ለፊት ያለው አፍንጫዬን መታኝ። ኢትስ ኦኬ፣ ሌላ ጊዜ ሶልቭ እናደርጋለን። አፍንጫን መመታት ይሻላል፣ ሌላ የባሰ ነገር አለ። ምን ይሻላል? stay in the crowd seriously stay in the crowd ረገጠኝ ግዴለ stay there you know what the enemy does አንበሳ ኮንፊውዝ ያደርጋል። እንደሚያገሳ አንበሳ በዙሪያችሁ ይዞራል። ዘሲል ያሳዝኗችኋል፣ እንዴት እንደሚታደኑ ዛሬ ዩቲዩብ ላይ እዩ ከፈለጋችሁ። አንዳንዶቹ ሳያስቡት አንዷ ዜብራ ነጠል ትልና እዛው ትቀር። you feel like oh my goodness ሌሎ በቃ ሌሎቹን ቻው ቻው ይላል። በቃ አለቀ። like the others they're gone አይከተል አገኛ ቁርስ የሚያገኘው በመነጠል ነው። my friends listen በዚህ ዘመን ያሉ ክርስቲያኖች ሞት ሲጀምር ከዚህ ነው የሚጀምረው። stay here or wherever local church is wherever I don't care local church stay in the community ያናድዱኛል፣ በጣም ያበሳጩኛል፣ ለቤጠብጠብ ይላል፣ ደሜ ከፈ እንትን ያደርጋል፣ እናንትን ያደርገኛል። stay in the crowd ጌታ ኢየሱስ መጥቶ ሶርት ያደርገዋል። ሶርትድ ባይሆንም ኢትስ ኦኬ፣ ሶርት መደረግ አለበት። ኢትስ ኦኬ፣ ረገጠኝ። ኢትስ ኦኬ። እንደሚያገሳ አንበሳ በዙሪያ የሚጠብቃል። ስትነጠል ማየት የሚፈልጋ አንዳንድ ሰዎች ሲነጠሉ አልመሰላቸውም፣ ስንነግራቸውም አልመሰላቸውም። is it about the church ምን አይላሉ? yes it is ያለ ቸርች መኖር አልችልም። እንዴት የእግዚአብሔርን ኦርደር እንደዛ ታስባለህ አንተ? ጆሮ እኮ ራሱ ያለ እግር መኖር አልችልም እያለ እኮ ነው። ያለ እጅ መኖር አልችልም። they don't even think this way. stay አብራችሁ ትሆናላችሁ። I don't know ትኖሩ እንደሆነ በቤተ ክርስቲያን ተማራችሁ ከቤተ ክርስቲያን የጠፋችሁ። ቤተ ክርስቲያን ትሻሻላለች ብዬ ተስፋ አልገባላችሁ። ተሞክሮ አልተሻለም። እና ምንድን ነው የምትገባልን ተስፋ? ባልተሻሻለው ውስጥ በቃ ምንም የሚያስቀይሟችሁ አንደኛ እናንተ ራሳችሁ እኮ ታስቀይማላችሁ። ምን ይህን እኮ መርሳት እኮ አይገባም እንዴ? ሌላው ችሎን ብቻ የምንኖር አንመስልም። አሁን አንዳንድ ጊዜ ቻሉኝ ለመኖር እስቲ ጠባያችሁን ልመር። አንተ ማን ራስ ሁርዩ? አንተ የራስህ ድካም አለ፣ እኔ የራሴ ድካም አለ። አንተ የራስህ ጥንካሬ አለ፣ እኔ የራሴ ጥንካሬ አለ። ሶ ዊ ሚቹዋሊ አንድ ላይ ሆነን እንኖራል። ትዕቢት እኮ ነው ባይ ዘ ወይ። ሁሉን አስተካክሉልኝና እመጣለሁ ትዕቢት ነው። እግዚአብሔር ትዕቢተኞችን ይቃወማል። ሲሪየስሊ ቤተሰባችሁ ውስጥ ስታድጉ ይስተካከልና እመጣለሁ ብላችሁ ታውቃላችሁ? ዊ ጎ ዜር። ቤተሰቤ ነው። ዛሬ ምሳ የለም ትላለች ማዘር አንዳንድ ጊዜ ስንገባ። ሆም ዊ ኬም ሆም ፍሮም ስኩል ያጋጥማቸው ነው። እንደዛ ተብለን እናውቃለን። ዛሬ ምሳ የለም ትንሽ ጠብቁና እስቲ የሆነች ነገር አድርጌ በኋላ ልሰጣችሁ እሞክራለሁ። ሆም እዛ ነው የምታድረው። ያ ቤተሰቤ ነው። ምግቡ እኮ ግን ከዛ ማታም የሚቀርበው ቻቻቻቻቻቻ ያለ ነው። ሆም ቤተሰብ ነው። የማላገኘው ሙቀት ደግሞ አለ። የወንድሞቼ የእህቶቼ የእናቴ አባቴ ሙቀት ሬስቶራንት ሊሰጠኝ አይችልም። ይሄን አሪፍ ምግብ እስካልቀረበ ድረስ ምናምን ባለው ሬስቶራንት ነው። ሪቪው አድርገህ ካስተመር እንትን አድርገህ የካስተመር ሪቪው አይተህ የምግቡ አይነት ምን ይመስላል አንዴ በልተህ ለመውጣት ነው። ዳትስ ሬስቶራንት ዳትስ ኖት ፋሚሊ። ልጆቼ ቤት ሲመጡ እኔ ሚስቴ ልጆቼ ስንገናኝ ካስተመር ሪቪው አይተን ዛሬ ምን አለ ብለን ምን እንዳለም አታስበውም። ጠረጴዛ ላይ ምን ይኖር አይኖር አይነው የሞቀ የሆነ ነገር አለ ኤሌክትሪፋይ የሚያደርግ አጅስት። ሬስቶራንት አይሰጠኝም፣ ድርጅቴ አይሰጠኝም፣ መስሪያ ቤቴ አይሰጠኝም። ዴር ኢዝ የሆነች ሙቀት አለች ቤቴ ብቻ ማገኘ። ለእሷ ነው እንጂ የምሄደው ለምግብ አልሄድም። አስተካክሎና ስቲል ልመጣ ነው አለ። እንዴት አድርገ ኦኬ
ባይስተካ ኢትስ ኦኬ ልጅ ያለቀሳል ኢትስ ኦኬ ዳይፐር መቀየር አለ ዳትስ ፋይን ዳትስ ፋይን ሙቀት አለ እንዴ የሬስቶ እንደ ሬስቶራንት ለምንድን ነው የምታስቧት ቤተክርስቲያን ካስተመር ሪቪው ምን ይመስል ስታሯ ስንት ነው ምንድን ነው የሚቀርበው ሮብ ሮብ እንትኑ ምን ይመስላል come home ኑ ወደ ቤት ኑ ወደ ቤት ዝም ብላችሁ ኑ ወደ ቤት ዝም ብላችሁ ኑ ወደ ቤት I don't understand በእኛ ሀገር ኮንቴክስት I don't know አሜሪካ ደህና ሳትሆኑ አቀርቡ በእኛ ሀገር ኮንቴክስት I don't understand why ብዙ ሰዎች ያለ ሎካል ቸርች ለመኖር ወጨክ ነው የሚኖሩ አሉ I don't have a local church ብሎ በፕራይድ ነግረን I don't have a local church እኮ it's like I don't have a family no አም ዲያብሎስ የሚሰራበት አንዱ ዘዴ ስለሆነ ኢየሱስ በመስቀል ላይ ሞቶ አንድ ቤተሰብ አረገን ያ how do we live it out አብራቹ ተሆናላችሁ አብራቹ ተሆናላችሁ በሉስቲ አንዲ አብረን ሆናለን ማይ ፍሬንድ አብረን ሆናለን ድካም አለኝ ትረዳኛለህ ድካም አለ ረዳሃለሁ አብረን ሆናለን it's like we live together ለጣላት በር መክፈት ለመበተን በር መክፈት no whatever local church ያለበት small ሊሆን ይችላል ትልቅ ሊሆን ይችላል bible study የምታከለቶን ይችላል ትልቅ mega church ሊሆን i don't care what i'm saying is ያስፈልጋችኋል አብራችሁ ትሆናላችሁ as different people as different body parts ሁለተኛው በጣም ገራሚ ነው እናንተ ራሳችሁ ታዩታላችሁ ሌላ ጊዜ ግን it's very interesting ሁለተኛው imperfection እንዳለም ያሳያችሁ ይሄ ነው አንዳንድ ችግር አለ ልክ ነው አብረን ስንሆን አንዳንድ ችግር አለ አብራችሁ ተወርሳላችሁ በጣም ደስ ይላል ግን አብረን ስንሆን አንዳንድ ችግር አለ እስከዚያው ድረስ አብራችሁ ተሰራላችሁ ምዕራፍ 2 ቁጥር 22 በእርሱም እናንተ ደግሞ በተመቅደሱ ያደገ ነው በእርሱም እናንተ ደግሞ ለእግዚአብሔር መኖርያ ለመሆን በመንፈስ ያ አብራችሁ ያ ተሰራላችሁ በቃ አንኛ ጴጥሮስ ላይ ዳቸው ስታነቡ ህያዋን ድንጋዮች ናቸው ይላል እግዚአብሔር ቤተ መቅደስ እየሰራ ነው ቶሎ ስለምላካችሁ listen እግዚአብሔር ቤተ መቅደስ እየሰራ ነው ይላል እንትና ጴጥሮስ he's building a temple አስገራሚ ቤት እየሰራ ነው ቅዱስ መስዋዕት የሆነ አምልኮ የሚቀርብበት ምናመልክበት እናንተ ራሳችሁ መስዋዕትን የምታቀርቡበት የምታገለግሉበት ቤተ መቅደስ እየሰራ ነው ይልና ከዛ ምን ይላል እናንተ ያንዳንዳችሁ ህያዋን ድንጋዮች ናችሁ ይላል chapter 2 of first peter ህያዋን ድንጋዮች ናችሁ ይላል ምን ማለት ነው ድንጋዮች ናችሁ ግን ህይወት ያላችሁ ማለት ነው ሶሎሞን ቤተ መቅደስ ይሰራ የተጠረበ ድንጋይ ነው ግጥም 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 ያረጋው ይመጣ ግጥም ግጥም ድንጋይ ነው ግን ድንጋይ ነው እኛንም ድንጋይ ይረናል ግን ህያዋን ቴምፕሉን የሚሰራው እግዚአብሔር በመቅደሱን እየሰራው ያለው is በህያዋን ድንጋዮች እያመጣ ህያዋን ድንጋዮች ያስገባ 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 መቅደስ መቅደሱ ያድጋል ይላል ቤተ መቅደስ ሆናችኋል አይ ዶንት ኖ ኢፍ ሂ ሶ ዘ ዲፈረንስ ቤተ መቅደስ ሆናችኋል ግን ያ ቤተ መቅደስ ያድጋል ይላል እንዴት ነው የሚያድገው እናንተ አብራችሁ አንድ ላይ ትሰራላችሁ አለቀ አብሮ መሰራት አብሮ መሆን then አብሮ መሰራት በጣም የሚማርክ ኮንስትራክሽን ሳይት አይታችሁ ታውቃላችሁ እዚህ መሆን በጣም ደስ ይላል በጣም ለመዝናናት ልጆቻችሁን ዛሬ ሄደን እንዝናናለን የት ቁፋሮ ያለን እየተቆፈረ ያለበት ቦታ ልጆቻችሁ ራሱ ዳም ነው ደስ ቁፋሮ ቦታ ስለክ እየተቆፈረ ነው አቧራ ይጨሳል ሲያልቅ ነው እንጂ ሲያልቅ አስገራሚ ሞል ነው ሲያልቅ ሄደን እንዝናናለን በጣም ሪፍሬሽንግ ነገር አለው እንትን ሞል እየተሰራ ነው ቁፍር ፍር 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 ዘለሞን ራሱ ደስ አይልም ሰራተኛ ብቻ ነው ዘያለው እንጂ ዘለሞን ደስ አይልም ማራኪ ኮንስትራክሽን ሳይት ያለ ጮህት ይጮሃል ዱዱዱዱዱዱ ጋጋጋጋጋጋጋጋ መስክ ማራኪ አይደለም ተሰርቶ ሲያልቅ ነው ማራኪ ኤግዛክትሊ እሱ ነው እግዚአብሔር የሚያድግ ቤተ መቅደስ እየሰራ ነው መቅደሱ እያደገ ነው እሺ እናንተ እንደ ድንጋይ እየገባችሁ ያ አብራችሁ ትሰራላችሁ ቤተ ክርስቲያን የእግዚአብሔር የምታድግ ቤተ መቅደስ ናት ቤተ መቅደሱ ግን ተሰርቶ አላለቀም ተሰርቶ ሲያልቅ መጣለው እንዳትሉ እንደሞሉ
ተሰርቶ ሲያልቅ it will be too late to come. እደግማለሁ እደግማኔ አሁን አዲስ አበባ ማናርግ ተሰሙ ይሆናል ቁፍርፍርፍርፍርፍር ሲል የት እጄ ልጥፋ ምናምን ትላል ከዛ አንዳንድ ነገር ለምሳሌ የሆነ ሰፈራችን የሚሰራ ሞል ካለ ጋጋጋጋጋጋጋጋ ሲል የት ልጥፋ ምናምን ትላል ከዛ ሲያልቅ ተጠብቀ ወይ አሜሪካ ተጠፋና ወይ የሆነ ሀገር ትሄድና አልቋል በለቸካ አርገት ይላል አለቀ ሌሊት ሌሊት አሁን ይጮሃል አይጮህም ሰላም ሆኗል አዎ ትላል ሄደ ተዝናና በታለ ሲያልቅ ሄደ ተዝናናል ቤተክርስቲያን ታልቃለች አንድ ቀን ይስ ተሰርታ ታልቃለች በጣም የፊት መጨማደድ የሌለባት ምንም አይነት ነቁጥ የሌለባት ምንም አይነት ችግር የሌለባት ሙሽሪት ራይ ምራፍ 21 እንሄዳችሁ አንብቡ የለበሰችው ልብስ ራሱ የጽድቅ ስራዋ የሆነ የተጎናጸፈች እንከን የሌለባት ሃሌሉያ ያለች የምትዘምር የበጉ ሰርግ ራት ደርሷልና ሙሽሪትም ራሷን አዘጋጅታለችና ደስ ይበላችሁ ተብሎ የሚዘመርላት ችግር የሌለባት ቤተክርስቲያን ትመጣለች ያን ጊዜ ግን በቃ ተሰርታ ስታልቅ ብቅ እንድል ጥራኝነትል ያን ጊዜ አብቅቷል ነገር ነምጣታ አትችልም ቤተክርስቲያን ተሰርታ ስታልቅ የምትመጣባት ሳይሆን ታዲያ ምንድነው አንድ ላይ ትመጣና ትሰራላችሁ ጓጓጓጓጓ ይላል ቸርች ምን ይሻለኛል አብረን ጓጓጓጓጓ እንበል ቋቋት ያለ ጓጓት ያለ ጭቅጭቅ አለ ንትርክ አለ እየተንቋቋን ነው እየተሰራን ነው ጩኸት አለ ምን ይሻላል በቃ አብረን እንሰራ አብረን እንሰራ አን ጓደኛልኝ እኔ የቤተ ክርስቲያን መጋቢ እና አብረን እናገለግላለና አሁን ይኖር እንደሆነ አላቅም እንትኑ መልከቱ ግን የቤተ ክርስቲያናቸው አዳራሽ መግቢያ ላይ ሰራተኞች መንገድ ሲሰሩ ያለው መልከት አለ አይደለ people working ይሄ አካፋ ያዘው እንደዚህ ያለው ሰው እሱ መልከት አለ ለከን መግቢያው ገመል ነው ተሰርቶ ቆልቋል ቸርቹት ቆይ ቻፕሉ ቆልቋል ግን እንደዛ እንደዚህ አካፋ ያዘ በቢጫ እንደዚህ ያለን እላዩ ላይ we are under construction ይላል እና ያልገባው ሰው ምን እየሰራችሁ ነው አኛ ራሳችን ነው አስቀድሞ እንዳትሰናከል ማለት ነው ኳኳኳኳ ካለ እንዳት we are እየተሰራን ነው ተሰርተን አላለቅንም ግን እየተሰራን ነው አንድ ቀን ተሰርተን እናልቃለን አንድ ቀን እንጠናቀቃለን አንድ ቀን ሰላም ይሆናል አንድ ቀን ደስታ ይሆናል አንድ ቀን አምልኮ ይሆናል እስከዚያው ድረስስ ናና አብረን እንጠረብ ናና አብረን እንሰራ ኑና አብረን እንስራ የእግዚአብሔር ልዩ ልዩ የጸጋ ስጦታዎችን የሰጠው ለዚህ ነው ለእያንዳንዳችን ጸጋ ተሰጠን ይላል ለእያንዳንዱ ሰው ጸጋ ተሰጥቷል ስለዚህ እኔ እዚህ አብር ያልተሰራው ማለት አብር ያልሰራው ማለት የሆነ ጸጋ እኮ አለ እኔ ኮንትሪቢዩት ማረገው አብረን በልዩ ልዩ ጸጋ እናገለግልባት ናት ቤተክርስቲያንን መልኳን እንመልስ ምንድናት አብረን እንሆናለን ደግሞስ አብረን እንሰራለን ፋይናሊስ ይሄው አብራችሁ ትወርሳላችሁ ምዕራፍ 3 ቁጥር 5 ይሄም አህዛብ ደግሞ አብረው እንዲወርሱ እስከዚያ ድረስ አብረው እንዲሆኑ አብረው እንዲካፈሉ by the way አብረው እንዲሆኑና አብረው እንዲካፈሉ it's the same thing አንድ ላይ ሆነው እንዲካፈሉ as body parts ነው አብረው እንዲሆኑ አብረው እንዲካፈሉ መጨረሻ ላይስ አብረው እንዲወርሱ ይሄ ነው እግዚአብሔር ምስጢር አብረን እንወርሳለን ምን ማለት ነው አብረን እንሆናለን አብረን እንካፈላለን አብረን እንሆናለን እንደ body parts አንዳችን አንዳችንን እናግዛለን ችግሮች ሲኖሩ አብረን እንሰራለን አብረን እንጠረባለን አብረን እንገነባለን ፋይናሊ ግን ተሰርተን ስናልቅ አብረን እንወርሳለን ይሄ በቃ ወገኖቼ እስራኤል ርስት ያለው ህዝብ ነው ርስቱን ይጣበቅ ነበር እና በጣም ብዙ ጊዜም እግዚአብሔር ስለሚሰጣቸው ርስት ስለመሬቱ ተናግሮ ስለነበር ወተትና ማር መጣፈሰው በጣም ብዙ ጊዜ ወተትና ማር መጣፈሰው እቺ ሚድል ኢስት ያለችዋን መሬት ብቻ ነው የሚያስቡት የነበረው እግዚአብሔር እሷን ሲምቦሊክ አርጎ እንዳወራቸው አላወቁም ሌላ ርስት ሊሰጣቸው እንደሚያወራ አልፎ አልፎ ይነግራቸው ነበር ግን አይገባቸው አይ ቲንክ እንደኛ ሳይሆን አይቀርም አልፎ አልፎ ያወራቸው ነበር ምክንያቱም ወተትና ማር መጣፈሰውን ምድር ሰጣለው ካላለው ሊወጣ ይችላል እስራኤል መሬት የለውም እና ወተትና ማር መጣፈስ ምድር ሰጣለው ከናናውያን እነሱን አስወጣና ላንተ ሰጣለው ይላል ሰው ይሄዳል በየመሃሉ እግዚአብሔር የእግዚአብሔር እኮ እድል ፋንታው ህዝቡ ነው የህዝቡ እድል ፋንታ እኮ እኔ ነኝ ያለኝ ነገር ፖርሽን ማለት ነው አልፎ አልፎ እኮ ብቅ ያደርገዋል መጨረሻ ላይ እንደውም ትዚላችሁ እንደሆነ ሙሴ ከመሄዱ በፊት እግዚአብሔር በሙሴ አማካኝነት የተናገረው ለረጅም ጊዜ ተስፋ ሲያረጓት የነበረችዋን የተስፋይቱን ምድር እየጠበቁ እየጠበቁ ወተትና ማር መጣፈሰው ያቺን መሬት ሄደን እንገባለን እሷና ትርስታችን እዛ ሄደን ገብተን እንኖራለን ምናም ሲልኮ ተዚላችሁ እንደሆነ መጨረሻ ላይ እኮ ለእስራኤል እግዚአብሔር እኔ መጨረሻ ላይ የዘዳግም መጽሐፍ መጨረሻ ላይ እግዚአብሔር by the way ያለንም መስለኝ
ትገባላችሁ፣ ሰጣችኋለሁ፣ ትበላላችሁ። ወተትና ማር ምታፈሰ በነገራችን ላይ ያለ ይመስለኛል። በነገራችን ላይ መኖሪያ ይሄ ፓለስቲኒያን ምድር አይደለም። መኖሪያ ወተት ማኖርማ ወተት በልተጠጥተን አኖር መኖሪያ ወተትና ማር ምታፈሰው ምድር አይደለችም። መኖሪያ የዘላለም አምላክ ክርስቶስ የዘላለም አምላክ የሆነው እግዚአብሔር ብዙ ጊዜ ይነግራቸዋል፣ ግን አይገባቸውም። ሶ አህዛብ አብረው ይወርሳሉ ሲባል መሬት ነው የሚያስቡት። አይ ቲንክ አህዛብ አብረው መሬት ነው። የእኛ እኮ ርስታችን መሬት አይደለም። አብረን እንወርሳለን ማለት ነው የትኛውን ቦታ የትኛውን ስፍራ አብረን እንወርሳለን እኮ መሬት አይደለም። አብረን እንወርሳለን እኮ ኦልሬዲ። እስቲ ሮሜ 8ን አንብቡ። እኔ ሳስ ስለሌለ ነው እንጂ ሮሜ 8ን እስቲ አንብቡ። ሮሜ 8 ላይ እኮ ስትሄዱ በክርስቶስ ኢየሱስ አምነው የዳኑ ርስትን ይወርሳሉ። ርስትን ተቀበለን እንደሚለው ርስትን ይወርሳሉ። ርስቱ ምንድን ነው? እምንወርሰው ኢንሄሪታንስ ምንድን ነው? ልብ ብላችሁ አስባችሁ ታውቃላችሁ? እምንወርሰው ኢንሄሪታንስ ምንድን ነው? መንግስተ ሰማያት ነው። በቃ ወርቅ በወርቅ የሆነ መንገድና አስፋልቱ ራሱ ወርቅ ነው አሉ። ከዛ ያ ልክ እንደ እስራኤል ወተትና ማር እንደምታፈሰው ምድር ማለት ነው። ወተትና ማር እንደምታፈሰው ምድር ወርቅ በወርቅ የሆነ ሀገር አለ አለ። እንገባለን። በቃ እንኳን ደስ አላችሁ። ይሄ ከሆነ እንትናችሁ እንኳን ደስ አላችሁ። እንኳን ደስ ያለ የሆነት ጌታ ኢየሱስም ብሏል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ፣ ሄጄ እኔ ስፍራ አዘጋጅላችኋለሁ ብሏል። ስፍራ አለ አለ። ራእይ መጽሐፍ ስናነብ እኮ የአስደናቂ እኮ ነው ወርቁና እንትኑ ራሱ ያ። እና እርስታችሁ የሚያስደንቃችሁ በዚህ ምክንያት ነው። ዘር ኢዝ ሳምቲንግ ሞር ዘን ዛት። በጣም ኢትስ ሞር ዘን ዛት። እሱ ብቻ ከሆነ አሁን ወርቅ ያለው አስፋልቱ ወርቅ የሆነ በቶፓዚዮን የተሰራ እንትን ያለው ቤቱ እንትን የሆነ ትልልቅ ማንሽን ያለው ወንዝ በጣም የሚፈስበት ግን እግዚአብሔር የሌለበት ቦታ ቢሆን ምን ያደርግልናል? በጣም እኮ ይሰለቻል። በጣም ይሰለቻል። ሞክሩት እንዳልል ውድ ነው፣ ግን በጣም የሚሰለች ነው የሚመስለኝ። የእውነት የእውነት ከጥቂት ቀን በኋላ እኮ ውድ የሆነ ነገር እኮ ባይደወይ አሁን ወርቅ እኮ በጣም ብርቅ የሆነው እጥረት በጣም ትንሽ ስለሆነ ነው። በብዛት አትረፍርፈን አሁን ይህን መሬቱን ጠቅላላ አስፋልቱን ጠቅላላ እኮ እንደ ሬንጅ ምናምን ብንሰራበት እኮ ጥቂት ጊዜ ዋው ጎልድ ላይ እኮ ነው ምናምን ትላለህ። ግን እሺ ስድስት ዓመት ሲሞላህስ ጎልድ ላይ እየሄድክ ስድስት ኖርማ የማይሰለች ነገር የለም። ወርቅና ብር ይሰለቻል። የማይሰለች ነገር ያማረ ነገር ሁሉ ይሰለቻል። ሶ እንዴት ሆነን ነው እሺ ወርቅ ላይ ስድስት ዓመት ቢሆን እሺ 600 ዓመት ቢሆንሽ 6 ሚሊዮን ዓመት የማይቆጠር ዓመት ዝም ብለህ ስትኖር እኮ በነጋታው ቋቋ አይደል? መንግስተ ሰማያትን እኮ መንግስተ ሰማያት ያረጋት የምንራመድበት ወርቅ አይደለም። መንግስተ ሰማያትን መንግስተ ሰማያት ያረጋት የሚፈሰው ወንዝ አይደለም። መንግስተ ሰማያትን መንግስተ ሰማያት ያረጋት ታይቶ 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 የማይጠገብ የማይሰለች ሕያው አምላክ የሆነ እርሱ ራሱ እርሱ ራሱ እርሱ እኔ ራእይ መጽሐፍ ላይ መጨረሻ ላይ ስታነቡ ምን ይላል? እሱ ራሱ በመካከላቸው ሆኖ አምላካቸው ይሆናል ብሎ እንደሚያልቅ ታውቃላችሁ። ምን ማለት ነው? አምላካችንማ ሁልጊዜ አምላካችን ነው፣ ግን በጣም ኤክሰፕሽናል የሚያደርገው መቅደስ አያስፈልጋትም ይላል። ቤት ያቺ ከተማዋ መቅደስ አያስፈልጋትም ይላል። ሁለት ነገር አያስፈልጋትም ይላል። አንደኛ የመብራት ብርሃን አያስፈልጋትም ይላል። ተመስገን ተመስገን ተመስገን። የመብራት ብርሃን አያስፈልጋትም ይላል። ያጣት ፋይን አይመየጥም። ያው የመብራት ብርሃን አያስፈልጋትም ይላል። ለምን? ጄኔሬተር ሳይሆን የመብራቷ ኃይል በጉ ራሱ በጉ ብርሃኗ ይሆናል። እሱ ራሱ እሱ ለዘላለም ብርሃኗ ይሆናል። በጉ ራሱ እንዴ በጉራስ ብራ እንዴ። ሁለተኛ መቅደስ አያስፈልጋትም ማለት ድንኳን፣ መገናኛ ድንኳን። ለምንድን ነው መገናኛ ድንኳን እኮ ትንሽ የቅምሻ ነው። የእግዚአብሔር ቅምሻ አይባልም፣ ግን ተሸካይና ዳት ግሎሪ እኮ ኢትስ ኤ ግሊምስ ኢትስ ቅምሻ ነው። ኢትስ ኤ ፎርቴስት የምትቀምስበት ነው። ለምሳሌ የሰለሞን ቤተ መቅደስ ማገልገል እስከማይቻል ድረስ በክብር የተሞላ ነበር። እሱ እኮ ቅምሻ ነው። እኮ ነው ቅምሻ እኮ ነው። ዋናው እኮ እሱ አይደለም። መቅደስ እኮ እንትኑ ድንኳን መገናኛ ድንኳን ፐርፐዙ በተወሰነ ደረጃ ኤክስፔሪየንስ እንድናደርገው ፉሊ እስኪመጣ ድረስ ግን ሄደ ስትጨርስ አያስፈልጋትም ይላል። እንዴት አምላካቸው ይሆናል? በምን መልኩ? እርሱ ራሱ በመካከላቸው ሆኖ አምላካቸው ስለሚሆን። ርስታችን ማን ነው ስትለው ጳውሎስን እኛ ራሳችን እኛ እኮ ከክርስቶስ ጋር የእግዚአብሔር ወራሾች ነን ይላል። የእግዚአብሔር ወራሾች ሄደን የምንወርሰው ርስት በካሬ ሜትር የሚለካ
ሳይሆን በማይል የሚለካ ሳይሆን በወርቅና በብር የሚለካ ሳይሆን ሄደን ምንወርሰው ርስት ማይለካው እግዚአብሔር ማይጠገበው እግዚአብሔር እኛ ራሳችን የእግዚአብሔር ወራሾች ነን። እግዚአብሔር የተመሰገነ ይሁን። We going to go and inherit እግዚአብሔር። እሺ በጣም የእውነት አሜን የሚያስብል ነው። ግን አን ነገር አብሬ ልንገራችሁ። እኛ ሁላችንን ሄደና የእግዚአብሔር ወራሾች ነን። ስንቶቻችሁ ታምናላችሁ? ናው ይሄን በየ ጸልያል። እስራኤል መሬቱን ሲከፋፈል ገብቶ ርስቱን ኮት አንኮት ርስቱን በዚህ በኩል አርጎ ከመስራቅ በኩል ከንተ ያለ ለይሁዳ ነገድ በዚህ በኩል ያለውና በዘነ ማገለለ ለዳን ነገድ በዚህ በኩል ደግሞ ምናምን የሚሰፍሩቱ የንፍታሌም ነገድ መሬት ሲሆን ተከፋፈለውና እንዳንጣላዛም ያበሾቹን በዚህ በኩል መሬት ሰጣቸው የነጮቹን በዛ በኩል የእንትኖቹን እንዳይባል ለካ መሬት አይደለም ምንኖርሰው ተከፋፍሎ አይሰጥ እኛ ምንድነው ምንኖርሰው የማይከፋፈል ርስት ማይከፋፈለር ምን ማለት ነው? እኛማ አሁን ያበሻውማ ቢሆን ደሞ እኛ ተቀላላ ለያበሻ ሳይሆን የኛ ደሞ የኛ ሰውስ ይሄኛው በዚህ በኩል ያለ ለእንትና ትራይብ ሰጠው ለእንትና ትራይብ የለም እኮ በትራይብ ምን ኖር ሰው ርስት እኮ የለንም። መሬት ቢሆን በትራይብ እንከፋፈል ነበር፣ በቀለም እንከፋፈል ነበር፣ ከዘመዶቼ ጋር አብሬ በሰላም ኖር ነበር። እኛ እኮ የማይከፋፈለው ሕያው እግዚአብሔር አይተኸው ለዘላለም የማይሰለችህ እግዚአብሔር አምልከኸው ይገባሃል የምትለው አይተኸው ይገባሃል የምትለው የማይሰለቸው የማይከፈለው እግዚአብሔር። እኔና እናንተ we are going to end up in the same place if you like in the same place ለምን ፕሌሳችን ፕሌስ አይደለማ ፕሌሳችን ፐርሰን ነው ፕሌሳችን ምን እኛ የኛ ሄደን ምን ወርሰው ርስታችን እግዚአብሔር ስለሆነ እኔም እግዚአብሔር ጋር ነኝ አንተም እግዚአብሔር ጋር ነህ እኔም አንቺም እግዚአብሔር ነን እርካታችን እግዚአብሔር ነው ሁላችን እግዚአብሔር አን ማይከፋፈል ርስት እግዚአብሔር ማይከፋፈል ርስት። So ወገኖች understand the body of Christ እኔ መጽሐፍ ቅዱስ ሌሎች በጣም አስተማሪዎች አላችሁ። እኔ አንደኛ ቆሮንቶስ ምዕራፍ 11 ላይ የጌታን ስጋና ደም ሳይለይ ተብሎ የተተረጎመው የጌታን አካል ሪኮግናይዝ ሳያደርግ የሚለው ቃል ይሄ ኮንሴፕት ይሆን ወይ ይላል። Don't do it without recognizing the body of Christ. ምን ማለት ነው? This is the body. ኢየሱስን ማወቅ ብቻ ሳይሆንኛ አካሉን ማወቅ በጣም ያስፈልጋል። አካሉ በሞቱና በትንሳኤው የተሰራች ናት። አንድ ቤተሰብ ናት። አንድ አገር ዜጎች የተሰባሰቡባት ናት። እየተሰራች ያለች ቤተ መቅደስ ናት። ስለዚህ እንዴት እንድንሆን ነው እግዚአብሔር የጠራን? አንድ ላይ ሆነን እየተካፈለን እንድንኖር። ስለዚህ እግዚአብሔር እንዴት ነው የጠራን? ችግሮቻችንን ደግሞ እየተጠረብን አንድ ላይ ሆነን እየተሰራን እንድንኖር። እግዚአብሔር እንዴት ነው ለምንድን ነው የጠራን? መጨረሻ ላይ አንድ ላይ ሆነን አንድ አምላክን እንድንወርስ ተጠርተናል። እግዚአብሔር ጸጋን ይስጠን። እንጸልይና እንጨርስ። Thank you ስለቆማችሁ thank you የውነት በጣም ጥሩ። እሺ እንጸልያለን። እግዚአብሔር የተመሰገነ ይሁን። እንጸልያለን ለሁላችን እንጸልያለን ለሁላችን። ግን እኔ በቃ እንደው ምናልባት በቤተክርስቲያን ምናልባት ባስተራሮቿ whatever it is እኔ አሁን የምናወራው ስለ ECD ብቻ አይደለም። በየቦታው ያለን በልዩ አብያተ ክርስቲያናት የምንካፈል ኦንላይንም የምትካፈሉ ሰዎች ምናልባት ቤታችሁ የቀራችሁበት ምክንያት ይሄ ከሆነ ምናልባት አንዳንዶቻችሁ በቤተ ክርስቲያንና በመታያቸው ነገሮች ተሰናክላችሁ ከሆነ እግዚአብሔር ሂዝ ኮሊንግ አስ ባክ እንደገና ቤቱን የሚያድስበት ዘመን ይሁንልን። የመታደስ ዘመን፣ ድንኳኑ የምትታደስበት ዘመን፣ እንደገና ድንኳኑ የምትከበርበት ዘመን ፎር ዘ ግሎሪ ኦፍ ክራይስት ማለት ነው። እሱ ዘመን እንዲሆንልን እጸልያለሁ። ኑ ወደ ቤቱ፣ አብራችሁ ሁኑ፣ አብራችሁ ተሰሩ፣ አብራችሁ ተካፈሉ፣ አብራችሁ ውረሱ። ይሄ ነው አብረን እንካፈል፣ አብረን እንሆን፣ አብረን እንሰራ፣ አንድ ላይ ሆነን እሱ ነውና እግዚአብሔር ጸጋ እንዲሰጣችሁ እጸልያለሁ። ሁላችን እንጸልያለን። በቃ አይኖቻችን ተከፍተው እንድናይ በመንፈስ የተዘራብን ይሄ ቃል በብዙ ጥፍ እንዲበቅል በከተማችሁ ላይ እንዲበቅል ወንድሞቼ እህቶቼ እናንተም እዚህ ሆናችሁ ስለ ሌሎች አብያተ ክርስቲያናት የምትሰሙት ደስ እንደማይለው ሁሉ አሁን ስለ ሀገር ቤት ስትሰሙ ደስ የማይሉ ነገሮች እንዳሉ ሁሉ በዚህም ሀገር በዚህም ከተማ ደስ የማይሉ ነገሮች ይኖሩ ይሆናል። ከነ ደስ የማይሉ ነገሮቻችን አብረን እንሰራ ፕሊስ፣ አብረን እንሰራ ወንድሜ፣ አብረን እንሁን፣ አብረን እንሰራ። አንተ የተወለድከው እዚህ ቤተሰብ ነው። ያንተ መወለጃ ቦታ ይሄ ነው፣ ርስት ይሄ ነው።
ዳግም ልደትን ያገኘነው እዚህ ነው ቤተሰብ እዚህ ነው ሆም እዚህ ነው ሌላው ሬስቶራንት ሊሆን ይችላል ሆም እዚህ ነው ቤተሰብ እዚህ ነው የቤተሰብን ህይወት የቤተሰብን ሙቀት በምንም መተካት አይቻለም ብርድ ነው ውጪው ብርድ ነው ዝናብ ነው ውሸቷን ነው ዓለም ከዚህ ኮሚኒቲ ብትወጡ ነገር ሰላም እንደሚሆን ውሸቷን ነው ዓለም ሌላ ኮሚኒቲ ውስጥ ብንሆን ብቻችንን ብንሆን ብቻን ብትሆን ነው ሌላ ነው የዲያብሎስ አሰራር ነው it's a trick of the enemy ዚኖ የኛ መገኛ ዚኖ ቤተሰብ ዚኖ ሙቀቱ ሃሌሉያ ሃሌሉያ አመስግናችሁ ታቆ ይሆን ስለ ቸርች thank you for your church thank you ስለ ቤተሰብ ስለሰጠኸኝ እናት አባት ስለሰጠኸኝ እህቶች ወንድሞች ስለሰጠኸኝ ብቻዬን ስላልደለው ቤተሰብ ስላለኝ ሙቀት ስላለ ሞዳቸው የሚወዱኝ ብቻ ሳይሆን ኢቭን ችግር እንኳን ቢኖር thank you We're not alone. We're not supposed to be alone. Lemon, in your room. Stay in the crowd. አንዳንዶች አበቃኒ በውስጤ በመንፈሴ ስለሆነ ተሸክም የማየው አንዳንዶቻችሁን ሳይ የውነት የውነት አንጀቴ ይላወሳል you just don't know ከክራውድ ሲነጥላችሁ ዲያብሎስ ምን ሊያረግ አስቦ እንደው you just don't ስላልተረዳችሁት ነው በጣም ጨካኝ ጣላት ነው በጣም ጨካኝ ነው ገነጣጥሎ ለመጣል ነው የሚያስወጣን ኮንፊውዥን የሚረጭብን ገነጣጥሎ ለመጣል ጥቃቅን ዶክትሪኖች ይሆናል ጥቃቅን አሰራሮች ይሆናል ጥቃቅን ፖዚሽንስ ይሆናል ጥቃቅን ፖለቲካል አንደርስታንዲንግስ ይሆናል ጥቃቅን የሆኑ የኤትኒክ ነገሮች ይሆናል ጥቃቅን የሆኑ ከከለር ከክላስ ጋር የተያዙ ይሆናል አይ stay in the crowd እግዚአብሔር ያለው እዚህ ነው እግዚአብሔር ያለው በህብረት ውስጥ ነው እግዚአብሔር ለዘላለም በረከቱን አዝዟል ጌታ ሆይ እናመሰግናለን የተዘራው ቃል ይብቀል ጌታ ሆይ በዚህ ቤት ውስጥ ይብቀል በከተማችን ላይ ይብቀል በዚህ ምድር ላይ ይብቀል እግዚአብሔር አምላካችን ሆይ እንደኛ በማይናገሩ የኛ አይነት ቀለም በሌላቸው አብያተ ክርስቲያናት ዘንድ ይብቀል ጌታ እግዚአብሔር ሆይ ለምንሃለን እግዚአብሔር አምላካችን ሆይ ጌታችን ከመመለስ በፊት ቤትህን እንድትታደስ ቤትህን የምትታደስ ቤትህን የምትሰራ ሙሽሪትን የምታሳምር አምላክ አትተወን እኛንም አትለፈን ቤትህ ተሰራ ጌታ ኢየሱስ ሆይ ቤትህ ትመር ቤትህ ትሞሸርልህ ጌታ ሆይ ትሞሸርልህ ትልበስልህ ታጊጥልህ ስትመጣ ደስ ብሎ እንድትወስዳት ታጊጥልህ ጌታ ኢየሱስ ሆይ ትሞሸርልህ ቤትህ ጌታ ኢየሱስ ሆይ ላንተ ክብር የመታደስ ዘመን ይሁንልን ያገልግሎት ዘመን ይሁንልን የሥራ ዘመን ይሁንልን በሰጠህን ጸጋ አብረን የምንሰራበት ዘመን አብረን የምንሆንበት ዘመን አብረን የምናገለግልበት ዘመን አብረን አንተን የምናስከብርበት ዘመን እንደ ሕያዋን ድንጋዮች አብረን የምንሰራበት ዘመን አብሮ ለመውረስ የምንዘጋጅበት ዘመን ይሁንልን ጌታ ሆይ በልዩ ልዩ ምክንያት የአካልህን ማንነት ሳይረዱ በመቅረት በልዩ ልዩ ምክንያት ለተሰናከሉ እዚህ መካከላችን ላሉ እዚህ መካከላችንም ለሌሉ እንጸልያለን ጌታ ሆይ ተሳስረን አብረን መሆንን ተሳስረን አብረን መስራትን ተሳስረን አብረን መስራትን አብረን ማገልገልን ያንን ጸጋ በዚህ ዘመን አልበሰን ጌታ ኢንዲቪጁዋሊስቲክ ከሆነ ህይወት አውጣን ጌታ ኪንግደም የሆነ ሜንታሊቲ እንድትሰጠን አስተሳሰብ እንድትሰጠን እንድናስብ ቤትህን እንድናስብ መንግስትህን ጸጋ እንድትሰጠን እንጸልያለን ቤትህ ውስጥ ብዙ ስራ አለ ብዙ አገልግሎት አለ እዚህ ቤትም ውስጥ የሰማነው ብዙ ስራ አለ ብዙ አገልግሎት አለ ብዙ ፕሮጀክት አለ ትውልድ አለ ልጆች አሉ ብዙ ልትሰራው ያሰብከው ነገር በጣም ብዙ አለ ባክ ጌታ ሆይ ከመቀመጥ ይወጣውጣን ጌታ ሆይ የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን ተብሎ በቃል እንደተጻፈ ተነስተው መስራት ተነስተው ማገልገል ተነስተው አብሮ መሆን ተነስተው አንድ ላይ መውረስ ተነስተው አብረን አንድ ላይ መራመድ ይሁንልን ጌታ እናከብራለን እናመሰግናለን ጌታ በኢየሱስ ክርስቶስ